عليكم ورحمة الله وبركاته. تملكتوا من دون ميبالا مثلا بولي بولي هيج على اللي سيمباسي هيج اللي سيمباسي بسلكي كارزي هيج على اللي سيمباسي ما قوات عشين تبلن اندزي بس اهي اندزي تكمت انا كنا الحمد لله ترو من نافش على هاياتو يالا نو بولي اقاموجيا يوتانو سنسات لاين دونة تاقناتو ስንት ሰዓት መሰላችሁ? ጠዋት አንድ ሰዓት አንድ ሰዓት ወጥተን ይኸው እንደዚህ ተቀምጠናል። የውጭ ጉዳይ ሚኒስቴር እዛ ሂደን እዛ ቦታ የሚያሰናግዱ ማሻአላ ተባበሩን። ግን ሱብሃንአላህ እዚህ ምንም ነገር አንተባበርም ብለው ሳይተባበሩ ያው እንደዚህ ተቀምጠን እንትላለን። ኢትዮጵያውያን በጣም ሚከንትን ይተባበራሉ ይባላሉ። አንዳንዶቹ ሱብሃንአላህ አላህ ይስጣቸው በጣም ነው የሚተባበሩላችሁ በጣም። አንዳንዶቹ ግን የተረገሙ ኢና ሊላህ ወኢና ኢለይሂ ራጂዑን። እና ይኸው እንደዚህ ተቀመጥኩኝ ተመለከታችሁ። አሁን እንደገና ያው ሲምባሲ ይዛችሁ በእጃችሁ ወረቀቱን ይዛችሁ ካልሆነ በስተቀር መግባት በፍጹም አይቻልም ብለን ልንመለስ ነው። አጋጣሚ ወረቀቱ በእጅ አልነበረም፣ ግን ያው እኔ ቀርጬ ነበረ በስልኬ ላይ። ግን ይኸው አይሆንም ተብለናል፣ በስልክ እየተቀረጸ አይሆንም ተብለናል። እና ይኸው እንደዚህ ተቀምጠናል። ከተሳካ ኢንሻአላህ ተዓላ ያው በእጃችን ይዘን ገና ነገ ልንመለስ ነው እላችኋለሁ። ኢትዮጵያ ላይ በጣም ግሩም የሆኑ ነገራቶች አሉ፣ በጣም የተገረምኩባቸው። አቤት ታክሲ ተራ፣ አቤት ወረፋ፣ አቤት ሰልፉ። ሐውለ ወላ ቁወተ ኢላ ቢላህ። ግን አልሐምዱሊላህ ጥሩ ንጹህ የሆነ ነፋሳማ አየር ታገኛላችሁ። ይሄ ራሱ አንድ ጸጋ ነው ወላሂ። አልሐምዱሊላህ። እና እቃዬ በሰላም ከወጣ ደግሞ ያለውን ሁኔታ ነግራችኋለሁኝ እዚህ እንዴት እንደሚያረጉ። ሱብሃንአላህ ላዚም በስ አልሐምዱሊላህ። መስጊድ ራሱ ገብተን የተገረምኩት በጣም የገረመኝ ነገር ልነግራቸዋለሁኝ፣ ግን በዚህ ቪዲዮ ላይ አልነግራቸውም። ሰምታችኋል ምን እንደሆነ ጠብቁ።